ሰላም ውድ እንደ አፍታ ሚዲያ ተከታታዮቻችን ለበርካታ ቀናት ብዙዎችን ሲያስቆጣና እንዲሁም ረብሻና አመስ ሲያስነሳ የነበረው የአዲስ አበባ ጉዳይ መንግስት ውሳኔ ሰጠ ይበ እንዲስ ዛሬ ረፋዱ ላይ በአትሌቴ ለገብረ ላይ ያልተጠበቀ ነገር ተሰምቶ ነበር አትሌቴ ለገብረ ለጥቂት ከመውታ አደጋ የተረፈበት የመኪና አደጋ አጋጠሞ በሚል በርካታ ማበረ ሚዲያ ላይ የተሰራጨ ዜና ወጥቶ ነበር አትሌቴ ለገብረ ስላሴ ግን እኔ ገና ነኝ የመኪና አደጋ አልደረሰብኝም ሲል ነጭ ሸት መሆኑን ይዞ ብቅ ብሏል ምን ተገኘ አትሌት ውስጥ ምን አጋጠመ የሚለውን ትሰሙታላችሁ ህወት የፌዴራል መንግስቱን ከሶ የጦርነት ከበሮን እየደለቀ ዳግም ብቅ ብሏል ሼክ ሙሐመድ አሊ አልሃሙዲን በአዲስ ሰበር ዜና ተከስተዋል ዛሬ በመጨረሻ መንግስት በአዲስ አበባ ጉዳይ ላይ ዝምተውን ሰብሮ በኦሮሚያ ክልላዊ መዝሙርና ባንዲራ ጉዳይ ላይ መንግስት በአስቸኳይ እንዲቆም ሲል አስጠንቅቋል የከተማ አስተዳደር ውስጥ ያላችሁ ከፍተኛ ባለስልጣናት ከድርጊታችሁ በፍጥነት ተቆጠቦ ካልሆነ ግን ውርድ ከራሴ ሲል ዛሬ በአዲስ አበባ ከተማ በሚገኘው ትምህርት ቤቶች ላይም ቀይለባሽ ኮማንዶ ሳይቀር እየተሽከረከረ የጸመነሸ የሆነውን የኦሮሚያ ክልላዊ መዝሙርና ባንዲራ ጉዳይ ሲቃኝ እንደነበር ተመላክቷል አዲስ አበባ ህዝብ ጋር እሌ የተጋባችሁ ባለስልጣናት ሲል የፌዴራሉ የአራት ኪሎ መንግስት ያስጠነቀቃቸው እነማናቸው የሚለውን ጨምሮ ውሳኔውን ሸክፈነዋል በመዲና ሲሰማ ወዲያ ከወደ መቀሌ ደግሞ አንዲት መሳሪያ ያላወረደው ህወሀት የፌዴራል መንግስቱን ከሶ አንገቱን ብቅ አድርጓል ድመት መንኩሳ አመሏናትረሳ አትረሳ እየተባለ ነው ስምምነቱ ተጥሷል ሲሉ ነጌታቸው ረድ ያስተጋቡትን የሌባ አይነ ደረቅ መልሶ ልብ አድርቅ ያስባለውን መረጃም ይዘነዋል በሌላ መረጃ ታዲያ ዛሬ የኢትዮጵያ ጉምቱ ባለ ሀብት የሆኑት ሼክ መሐመድ አሊ አልሐሙዲን ና አትሌት ኃይለ ገብረ ስላሴ በሰበር ዜና ተከስተዋል ሼክ አሊ አልሐሙዲን አንድ ወዳጃቸውን በፍጥነት ከስራ ልቀቅ ሲሉ ነው ዛሬ ውሳኔ እንደተሰጣቸው የተሰማው አትሌት ኃይለ ስላሴ አይዟችሁ ሲል ጨምሮ ከላይ በወፍ በረር ካካናቸው መረጃዎች በቅደም ተከተል በዝርዝር የምንነግራቸው ይሆናል አብራችሁን ሁኖ ሰናይ ቆይታ መረጃችንን የብዙዎችን ቀልብ ከሳበው የአዲስ አበባ ጉዳይ አዱ እንበልና ወደ ሌሎቹ እንቀጥላለን ዛሬ የፌዴራል መንግስት በአዲስ አበባ የሚገኙ ትምህርት ቤቶች ላይ የኦሮሚያ ክልላዊ ባንዲራ እንዲሰቀልና የክልሉ መዝሙር እንዲዘመር እየተደረገ ያለው ግጭት ቀስቃሽ እንቅስቃሴ በፍጥነት እንዲቆም መመሪያ መስጠቱን ዋዜማ ራዲዮ ለጉዳዩ ቅርበት ካላቸው ከፍተኛ የፌዴራል መንግስት ባለስልጣናት መስማቷን ገልጻ ዘግበዋለች እንደ ዘገባውም ከሆነ ከሰሞኑ በዚሁ የባንዲራና መዝሙር ጉዳይ ጋር በተያዘ በአዲስ አበባ በሚገኙ ትምህርት ቤቶች ላይ ቀውስ መፈጠሩ የሚታወስ ነው ከግርግሩ ጋርም በተያዘ የተጎዱ ተማሪዎች እንዳሉና የታሰሩ ሰዎች መኖራቸው ሲዘገብ ቆይቷል ከኦሮሚያ ክልል ባንዲራና መዝሙር ጋር በተያዘ በአዲስ አበባ ላለፉት ሁለት ሳምንታት ግርግሮችም ጠንክረው ይታዩ እንጂ ከአንድ አመት ወዲህ በተለያየ ጊዜ በተለያዩ የከተማ የትምህርት ተቋማት ተመሳሳይ ችግሮች ሲከሰት ነበር ያስታወሰው የዋዜማ ዘገባ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም በወጦ መግለጫው ላይ እንደሚያሳየው ከሆነ ባለፈው አንድ አመት ብቻ በተመሳሳይ የኦሮሚያን ክልላዊ ባንዲራ በአዲስ አበባ ትምህርት ቤቶች ላይ ከመስቀልና መዝሙርንም ከማዘመር ጋር በተያዘ ችግሮች 12 ጊዜያት ያህል ተፈጥረዋል ነው ያለው ጉዳዩ በዚህ ደረጃ የከረረ መምጣትን ያሳሰበው የፌዴራል መንግስት ታዲያ በትምህርት ቤቶቹ ላይ የኦሮሚያ ክልላዊ ባንዲራ እንዲሰቀልና መዝሙሩም እንዲዘመር እየተደረገ ያለው ግጭት ቀስቃሽ እንቅስቃሴ እንዲቆም አቅጣጫ ማስቀመጡን የተገለጸው በዚህ ጉዳይ ላይ የተሳተፉ ከፍተኛ ባለስልጣናትም እጃቸውን ሰብስቦ መባላቸው ነው ዘገቧ ያመላከተችው ዋዜማ አገኘውት ባለችው መረጃ መሰረትም በአዲስ አበባ ባሉ ትምህርት ቤቶች ውስጥም የኦሮሚያ ክልላዊ ላይ ባንዲራ የመስቀልና የክልሉ መዝሙር የማዘመር አካሄደን በከተማ አስተዳደሩ ያሉ አመራሮች ከተለያዩ አካላት ጋር እል በመጋባት እየፈጸሙት ያለው ተግባር እንደሆነ ነው የፌራል እንደሚያምን እና ይህም ለሀገሪቱ ተጨማሪ ደህንነት ስጋት የመፍጠር አቅም ስላለው በድርጊቱ የተሳተፉ የአዲስ አበባ ከተማ አስተዳደር አመራሮችም በፍጥነት ከድርጊታቸው እንዲታቀቡ መታዘዛቸውን የተገለጸው የፌዴራል መንግስት ሌ ያላቸው አካላትን ግን በዝርዝር እነማናቸው የሚለውን ስማቸውን ከማብራራት መቆጠቡ ነው ዘገባው ያመላከተው በዚሁ በሰንደቅ ዓላማ ማውለብለብ ና መዝሙር በማዘመር እርምጃ በብልጽግና ፓርቲ ውስጥ የከፋ ጥርጣሬና ክፍል ፍፍል ያስከተለ ሲሆን የፓርቲው ሊቀመንበር ጠቅላይ ሚኒስትር አብይ አህመድም ድርጊቱን እንዲያስቆሙና በጉዳዩ ላይ ውይይት እንዲደረግ የጠየቁ አካላት መኖራቸውን ነው ለድርጅቱ ቅርብ ከሆኑ ምንጮች ሰምቻለሁ ስትል ዋዜማ ራዲዮ የዘገበችው ከዚህም በተጨማሪ የፌዴራል መንግስት በአዲስ አበባ ከተማ የአንድን ብሔር ማንነት ብቻ ለማንጸባረቅ ሲል የገለጸውን እንቅስቃሴ በፍጥነት እንዲቆም ማዘዙንም ነው ዋዜማ ሬዲዮ አረጋግጫለ ያለችው ሆኖም የፌዴራል መንግስት ከዚህ ውሳኔ ላይ የደረሰው ከሰሞኑ የተፈጠሩ የጸጥታ ችግሮች ከሌሎቹ የሀገሪቱ አካባቢ የጸጥታ ችግሮች ጋር ተደማምረው ተጨማሪ ደህንነት ስጋት እንዳይሆኑ ከመስጋት የወሰደው ጊዜ መፍትሄ ይሆን አሊያስ ዘላቂ እርምጃ የሚለው ግን ማረጋገጥ አልተቻለምን የተባለው በአዲስ አበባ ከተማ ባሉ ትምህርት ቤቶች ውስጥ የኦሮሚያ ክልላዊ ባንዲራ ለመስቀልና የክልሉን መዝሙር ለማዘመር የተደረገው እንቅስቃሴ ከኢትዮጵያ እንባ ጠባቂ ተቋም ከሌሎች ተቋማትና ከፖለቲካ ፓርቲዎች ብርቱ ተቃውሞ ገጥሙታል ባሳለፍን ሁለት ሳምንታት ውስጥም ከክልል ባንዲራና መዝሙር ጋር በተያዘ ጠንከር ብሎ የታየው ነጸታ ችግር ተከትሎ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነቻ በቤ በብሔራዊ ቴሌቪዥን በታየው ንግግራቸው ላይ ያ ክልል ባንዲራ በአዲስ አበባ ትምህርት ቤቶች ውስጥ የመስቀልና መዝሙሩንም የመዘመር ውሳኔ አዲስ እንዳልሆነና ከዚህ ቀደም በከተማ በአፍ መፍቻ ቋንቋ ለማስተማር ጥረት በሚደረግበት ወቅት ላይ ከተማ የራሷ የትምህርት ፖሊስ የሌላት በመሆኑ ፖሊሲውን ከኦሮሚያ ክልል በውሰት ተወስዶ መተግበሩን ሲገልጹ ተሰምተዋል ይህም ፖሊሲ የኦሮሚኛ ቋንቋ ትምህርት በሚሰጥባቸው ትምህርት ቤቶች ላይ የክልሉ ባንዲራ እንዲሰቀልና መዝሙሩም እንዲዘመር የሚያዝ በመሆኑ ተግባራዊ መደረጉን ከንቲቧ ማንሳታቸው ይታወሳል ከንቲቧ አክለውም በቀጣይ ጊዜ ሌሎች ቋንቋዎች በአዲስ አበባ ከተማ በሚገኙ ትምህርት ቤቶች ውስጥ መሰጠት ሲጀመሩ ተመሳሳይ ሁኔታ እንደሚቀጥልም ጠቁመዋል ነገር ግን አንዳንድ ተቾች እንደሚሉት ከሆነ ይህ አይነት አሰራር በፍጹም ዘመናዊነትንና እንዲሁም ደግሞ አንድነትን ሰብ ከሚል ከሚልና ለዚያም እየሰራው ነው ከሚል መንግስት አይጠበቅም እያሉ ነው ምክንያቱም በኢትዮጵያ ያሉ በርበረ ብዛት ብዛትና እንዲሁ ደግሞ የየክልሉን ባንዲራ በአዲስ አበባ ከተማ በአንድ ትምህርት ቤት ውስጥ መስቀሉ ምን አይነት ኋላ ቀርነት ነው የሚሉ አልጠፉ ሰሞኑን በአዲስ አበባ ባሉ ትምህርት ቤቶች የተነሳው ከኦሮሚያ ሰንደቅ ዓላማና ክልላዊ መዝሙር ጋር የተገናኘው ውዝግብ አስመልክቶ መግለጫ ወጣው የኢትዮጵያ ሰባዊ መብቶች ጉባኤ ኢሰመጎ ችግሩ ከ2014 ዓ.ም ጀምሮ የተፈጠረ መሆኑን መግለጹ ይታወሳል በአሳለፍነው ዓመትም በለሚኩራ በየካ በቂርቆስና በኮልፌ ቀራኔዎ ክፍል ላተ ከተሞች በሚገኙ ትምህርት ቤቶች ላይ የኦሮሚያ ክልል ሰንደቅ ዓላማ ከመስቀልና ክልላዊ መዝሙር ከመዘመር ጋር በተገናኘ ሁከት ተፈጥሮ ነበር ይላል የይሰመጎ መግለጫ የሚመለከታቸው ክፍለ ከተማው ትምህርት ተወካዮችና ወላጆች ባደረጉት ውይይት ችግሩ በግዚያዊነት ሰክኖ መቆየቱንም አስተውሷል በአዲስ አበባው ጉዳይ የእኒያክል ካልናቸው ከህዋት መንደሮ ወደተሰሞ መረጃ እናሻግራችው ህውሃት ላይ ድርድሩ እንደተጀመረ የኢትዮጵያ መንግስት ተኩስ አላቆምም ብሎ እንደነበር ያስታወሰው ጋዜጠኛ ጌታቸው ሽፈራው ባጋራው መረጃ ላይ ተነክ ስምምነቱን ሳይሸራረፍ እየፈጸምኩ ነው ብሏል ስለ መንግስትን ከሶ ብቅ ማለቱን አስፍሯል ተነገ የመጀመሪያውና ዋናው ነገር ተኩስ መቆሙ ነው ብሎ ለምኖ እንደነበር አስታውሷል ተንበርክኮም ለምኗል ይላል ዓለም አቀፍ ማህበረሰቡ መጀመሪያ የአፈሙዝ ድምፅ ጸጥ ይበል ብሎ ለመነ አሳመንም መንግስት ተኩሱም ቆመላቸው እርዳታ ገባ ያለው ጋዜጠኛው ተነግ ምንም አይነት ስምምነት ግዴታውን እንዳልተወጣ ገልጾ የኢትዮጵያ ጦር ኃይሎች አዛዥ ፊልድ ማርሻል ብራኑ ጁላ ጭራሽ ሌላውን ሲወክሶ ነታደስ ወረደ እስካሁን መሳሪያ አለም በመጠቆም አሁን ላይ ያለውንም ጉዳይ ሲገልጸው ዛሬ ትዕነግ ብቅ ብሎ የኢትዮጵያ መንግስት ተኩሱ ከማቆምና እርዳታ ከማስገባት ውጪ የስምምነቱን ቃል እየፈጸመ አይደለም ማለቱን አስተዋሷል በአንጻሩ ስምምነቱ ሳይ እንዳይሸራረፍ እየፈጸምኩ ነው ሲል ነው ራሱን ጻድቅ አድርጎ ያቀረበው ለኔ ግን ይላል ጋዜጠኛው ለኔ ግን ተኩሳቁምና ስንዴ ብቻ ነው የተረፈኝ እንጂ ሌላ የለም እንዳል አስታውሶ ከተደበቀበት ተመልሶ ከተማ ገብቶ የእርዳታ ስንዴውን ቀቅሎና ቆልቶ በላ የተወሰነ ቀንም ክብ ጨፈረ አሁን ጦርነት አማሮ ብሏል አቤት ጥጋቡ ያለው ጋዜጠኛ ጌታቸው አቁሙ እንዲደረግ ግን ያን ያል እንደለመኖ የሚረሳ መስሏቸው ነው ሲል ጠይቋል እርዳታ ምን ያህል ፖለቲካ እንደሚሰሩበትም ረስተውት ነው ሲል ሌላ ጥያቄ አንስቶ እነዚህ ኃይሎች ልካቸው ስምምነት ድርድር አይደለም ይላል ለእነዚህ ወታደር ባይላክም ጥሩ ነው ሲልም ይህንን ኃይል ልኩ ሊያገኝ የሚችለው ድሮን መጣ አልመጣ እያሉ መሮጥ ነው ሲል ነው የህወት ነገር ድመት መንኩሳ አመሏና ትረሳ መሆኑን ያስተጋባው ከመቀሌው መረጃችን መለስ ብለን ወደ ሁለቱ ቱጃር የኢትዮጵያ ባለሀብቶች ዜና እንለፍ ዛሬ ከሼክ መሐመድ አሊ አልሐሙዲን እና ከአትሌት ኃይሌ ገብረ መንደር ሰበር ዜናዎች ተሰምተዋል በደብረ ብርሃን መንደር ሸኖ ተብሎ በሚጠራው አካባቢ አትሌት ኃይሌ ገብረ ስላሴ ከመኪና ደጋ መትረፉንና በተሽከርካሪው ላይ ከባድ ጉዳት መድረሱን ነው አትሌት ኃይሌ ገብረ አደጋው የተፈጠረው አዲስ በተሰራ የፍጥነት መቆጣጠሪያ መንገድ ላይ ሲሆን ቦታው ላይ የፍጥነት መ መቆጣጠሪያ ስለመኖር የሚያመላክት ምልክት አለመኖሩን መኪናው ላይ በደረሰበት ጉዳትም ከ54000 በላይ ወጪ ሊያስወጣው እንደሚችል የተገለጸ ሲሆን ይህ በእንዲህ ነው አትሌት ኃይለ ገብረስላሴ ዛሬ ልክ ቀትሩ ላይ ለአል አይን አማርኛ እኔ ደናነኝ አደጋም አልደረሰብኝም ሲል መናገሩ የተዘገበው እንደ አል አይን ዘገባ ከሆነ በአትሌት ኃይለ ገብረስላሴ ትራፊክ አደጋ እንደደረሰበት ሚዲያዎች እየዘገቡ ሲሆን አትሌቱ ግን ለአልአይን አማርኛ በሰጠው ቃል ሀሰት ነው እኔ ላይ የትራፊክ ፖለቲክ አደጋ አልደረሰም ማለቱን ነው የተዘገበው አትሌት ኃይሌ ገብረስላሴ በሰጠው ምላሽ ያለንበት ሁኔታ እጅግ ከባድ ነው ሌላም ነገር ቢሆን እንዲ ነው የውሸት መረጃ የሚሰራጨው ብሏል ዛሬ ጠዋት ላይ በስርዓት ኤፍኤም 111.1 በተሰኘው ሬዲዮ ጣቢያ ላይ ከሚሰራጨው አውቶሞቲቭ የራዲዮ ፕሮግራም ጋር በስልክ ተደውሎልኝ ስለ ፍጥነት መገደቢያው ሲፒዲ ብሬከር ችግር መሆኑን አስተያየት ሰጥቼ ነበር ያለው አትሌት ኃይሌ ገብረስላሴ ይህ ማለት ግን ዛሬ በእኔ ላይ ትራፊክ አደጋ ደርሶ ደርሶብኛል ማለት አይደለም ሲል የተናገረው አትሌት ሄለ ገብረስላሴ በተሰራጨው አሰዘገባ ምክንያትም ቤተሰቦቹና ጓደኞቹ አሳስቧቸው እጅግ ብዙ የስልክ ጥሪዎች እንደደረሱትም ለአል አማርኛ ክፍል ተናግሯል ወደ ሼክ ሙሐመድ አሊ አላሙዲ ደግሞ አንድ ሰበር ዜና ተሰምቷል ሼክ ሙሐመድ አሊ አልሐሙዲ አቷብነት ገብረ መስቀልን ካላፊነታቸው እንዲነሱ መወሰኑን ነው ሪፖርተር ያስነበበው ከሼክ መሐመድ አሊ አልሃሙዲ ጋር ከ21 ዓመታት በፊት በ10 1994 ዓ.ም በሽርክና ላቋቋሞት ቦሌ ታወር ሳላፊነቱ የተወሰነ የገለማ ማህበር ስራ ስኪያጆኔ የቆዩትን አቶ አብነት ገብረ መስቀልን ለ20 ዓመታት የማኅበሩን አባላት ስብሰባ ጠርቶ ሆነ ቃለ ጉባኤ ይዘው እንደማያውቀው እንዲሁም ደግሞ ማኅበሩ የየዓመቱ የሀብትና እዳ መግለጫ ወይንም የሂሳብ ሚዛን እንደሌለው በፍርድ ቤት በመረጋገጦ ከስራ አስኪያጅነት ኃላፊነታቸው እንዲነሱ ተወስኗል ነው የተባለው ከአምስት ዓመታት በፊት በሳውዲ አረቢያ አልጋውራሾ ማሐመድ ቢን ሰልማን ጥሪ ወደ ሳውዲ አረቢያ ከሄዱ በኋላ ታስረው የከረሙትና በኋላም በነፃ መለቀቃቸው ቢነገርም እስከሆን ወደ ኢትዮጵያ መመለስ ያልቻሉት ሼክ ሞሐመድ አሊ አልሐሙዴ በቀጥሯቸው 3ስት ጠበቆች ከሁለት ዓመታት በፊት በ213ት ዓ ም በፌዴራል የመጀመሪያ ደረጃ ፍርድ ቤት ንግድና ኢንቨስትመንት ምድብ አምስተኛ ችሎት ላይ በአቶ አብነት ላይ ክስ መመስረታቸው የሚታወስ ነው አሁን ላይም ውሳኔ የተሰቶት አቶ አብነት ከስራ ኃላፊነታቸው እንዲታገዱ መወሰኑ ነው ሪፖርተር ያዝነበበው አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደና ጤና ይስጥልኝ